30 አመታት በእናቶችና ህፃናት ውልደት ላይ እንዲሁም ጤናና እንክብካቤ ላይ ሲሰራ የቆየው ማሪስቶፕስ የገና በዓል መደረሻ ምክንያት በማድረግ እጅግ በጣም ልብ የሚያረካ ደስ የሚያሰኝ ተግባር አከናውኗል። በአዲስ ለወለዱ እናቶች ቤት እየገባ እንኳን ደስ አላችሁ እንኳን መረመርች እያሉ ስጦታ ሲያበረክቱ ነው የከረሙት። እንግዲህ ባልደረባችን ዓለም ፀሐይ የኒያለም እንግዲህ ይህንን በጎ ተግባር ሲፈጽም በቦታው ተገኝታ እንግዲህ አዘጋጀቹ መሰናዶ አለ እኛው ለተመልካቾች እናድርስ እንመልከተው ካመሻሽ ጋር ስላላችሁ እናመሰግናለን። ግዚኦን ለዓለም ፀሐይ ኒያለም እንልቀቅ። ተመልካቾቻችን በዛሬው በጤናማ ዝግጅታችን የምገኘው በሜሪስቶፕስ ኢንተርናሽናል ኢትዮጵያ በጎተራ አካባቢ የሚገኘው የእናቶችና የህፃናት ማዕከል ውስጥ ነው። ዛሬ እዚህ ተገኘውስ ደግሞ መጪውን የገና በዓልን ምክንያት በማድረግ እዚሁ ለወለዱ እናቶች በዛሬው ዕለት ለወለዱ እናቶች የገና ስጦታ አዘጋጅተናል እንኳን ደስ አላችሁ እንላለን ብለውኛል። ስጦታው ምንድነው? እናቶችስ የስጦታ ሲሰጣቸው ምን ስሜት ይሰማቸዋል? ምንስ ይላሉ? የሚለውን እንግዲህ ውስጥ ገብተን አብረን የምንመለከት ይሆናል። አብራችሁ ነው ሰላም እንኳን ደህና መጣሽ። ሰላም ነው እንኳን አደረሳሽ። ያው ወደ ሜልሶፕስ እንኳን በሰላም መጣሽ። ያው የገና በዓል መደረሻ እንደሆነ ለደንበኞቻችን በበዓል መደረሻ ላይ እናደርጋቸው አንዳንድ ነገሮች አሉ። እነሱን በማስመልከት በተለያዩ የባል ፕሮግራሞች ላይ የተለያዩ ነገሮችን እናደርጋለን። ለደንበኞቻችን ያው በባል ስሜት እንዲሰማ እና እየተፈላ ደግሞ እየተጠረሰ ሰው ባሉን ፊል እንዲያደርገው እናደርጋለን። ፕላስ ደግሞ እኛ ቤት ለወለዱ እናቶች ባይ ዘ ዌይ እንኳን ደህና መጣሽ ላንች የተዘጋጀ ነው። ሶ ምንድነው የምናደርገው? ከዚህ በተጨማሪ የወለዱ እናቶችን እዚህ ቤት በረጅም ጊዜ ክትትል ሲያደርጉ ሲወልዱ፣ እንዲሁም ደግሞ ተደጋጋሚ የወለዱ እናቶችን ራንደም እየመረጥን ስጦታ ፕሮግራሞች እናዘጋጃለን። እንደዚህ ባል በመጣ ቁጥር የእሱም እዚህ ጋር የምናያቸው ነገሮች እንዳለ የባህልን ምክንያት በማድረግ ያዘጋጀናቸው ስጦታዎች ናቸው። ወደ እነሱ እናልፋለን። ያው የተዘጋጁትን እነዚህን ስጦታዎች ይዘን ወደ የወላድ እናቶች የሚተኙበት ክፍል እንሄዳለን ማለት ነው። እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። ያው ዛሬ ይዘን የመጣነው ነገር አለ። ምንድነው? ድርጅታችን ሜሪስቶፕስ እንደዚህ በዓላትን እየጠበቀ ለወለዱ እናቶችን እንኳን ደስ አላችሁ እያለ የሚሰጣቸው ስጦታ አለ። ስለዚህ እንኳን ደስ አለሽ። አበባም አይቀርም። ይኸው እንዴት ነው እናትነት? ስንተኛ ልጅ ነው? ሁለተኛ። ከባድ ነበር? እንዴት ነበር ስሜቱ? አቀባበሉ አሪፍ ነው። እንክብካቤያቸው አሪፍ ነው። በሰላም ተገላግያለሁ። ቀሎልኛል። ሰርጀሪ ነው እና አሪፍ ነው። ልጄ ለእኔ ከስጦታ በላይ ነው። በገድና ሰዓት መወለድ ደስ ብሎኝ ለሱ እንኳን በወለድክ ብያለሁ። እናመሰግናለን። ማስረዳት ይከብዳል፣ ግን ያው እናትነት ከባድ ነው በጣም እና በዚህ አጋጣሚ እናቶቻችን የሚያስቀየም የሚያስከፋ ነው ነገር ካለ ይቅርታ እንበል ከልባችን። ደስ ይላል በጣም። እኔ አልቅሼ ስለጨረስኩ ነው የሚሰለኝ። አሁን ምንም ሰጡኝም ባያል ነበረኝ እንጂ
በስልክም በምንም እንኳን ማርያም ማርች እንኳን ደስ አለሽ ሲሉ ደስ ላለኝ መልካም ምኞት ስለሆነ በጣም ደስ እና አመሰግናለሁ በጣም አዎ እውነት ለመናገር ትንሽ ቀን ይቀረኛል ነበር ከገና በኋላ በኋላ ነበር ቀን የሚጨርሰውና ነው ቀድሞ ነው የመጣው እና አሁን ወንዴ ነገር ደስ ብሎኛል ቀድሞ መምጣቱ ለበዓሉን ከልጅ ጋር ማሳለፉ ደስ ብሎኛል ደግሞ እንደማንኛውም እና እዚህ አርጎ ትልቅ ቦታ ደርሶ ማየት ምኞቴ ማለት ነው እንግዲህ እንዳያችሁት በተቋማችን ለወለዱ እናቶች በጌታችን ልደት ዋዜማ ስጦታዎችን ያበረከት እንገኛለን የዚህ ስጦታ ማበረከት ዋና አላማው እንግዲህ በአገራችን ባህል መሰረት የወለዱ እናቶችን ቤተሰቦቻቸውን እንኳን ደስ ያላችሁ ማለት ልምድ ነው ባህል ነው እኛም የዚህ ባህልና የልምዱ አካል ስለሆነን ይህን ስጦታ በየጊዜው በአሎች በመጡ ቁጥር በመስጠት የእናቶችን ደስታ ተካፋይ የሆነንም እንገኛለን የኦርቶዶክስ እምነት ተከታዮችና ዓለም ላይ ባሉ መልካም የገና በዓል ለአዲስ ለወለዱትም ለወደፊት ለሚወልዱትም ለሁላችንም መልካም የገና በዓል ምስመት ለሁሉም ለገና በዓል ለምትከበሩ ለኢትዮጵያ ከኢትዮጵያችን ያላላችሁ ሁላችሁም ኦርቶዶክስ እምነት ተከታዮች እንኳን ደስታችሁ እንዲሁም ደግሞ እንደኔ በዚህ በገና ዋዜማ ተገላገለችውና እንኳን ደስ አላችሁ ማለት ፈልጋለሁ ልጄ ናፊያት ጣባ እንኳን ተወለድክልኝ ማለት ፈልጋለሁ የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓልን የምታከብሩ ወገኖቻችን በድርጅታችንና በድርጅታችን ሰራተኞች ስም እንኳን ለጌታ በዓል በሰላም አደረሳችሁ ለማለት ወዳለሁ ቆንጆ ጊዜ ነበረ ያ እናቶችንም ስሜት ተመልክተሻል የተለያዩ ብራንቾች እንዳሉ ይታወቃል እዛኛው ብራንችም ተመሳሳይ የሆነ ነገር እዛም ይኖርናል ስለዚህ ያ እኛ ጋር የነበረሽ ነገር ከኔ ጋር የነበረሽ ነገር እዚህ ጋር ያበቃል ስለመጣችሁ በጣም እናመሰግናለን ያ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት ፈልጋለሁ ከዛ በተጨማሪ ለሜርሶፕስ አጠቃላይ ሰራተኛ ስታፍ ሁሉም ስታፍ አባላት እንኳን አደረሳችሁ ማለት ፈልጋለሁ አመሰግናለሁ ቴንኩ በጣም